ስቱዲዮ ነኝ፣ ድምፅ ልገባ ነው እና አሁን ቀስ እያልኩ ማውራት ምናምን ድምፅ የማልጮኸውም ቮካል ምናምን እየሰራው ስለሆነ ነው። ስቱዲዮ ድምፅ ልገባ ነው። አረ እባክሽ አዲስ ዘፈን ሊለቀቅልን ነው። ዮርዲዬ ኦልሬዲ ያልቋል፣ ክሊፕ ተቀርጿል ምናምን። ዱባይ ላይ ሲሸልስ ላይ ቀርጫለሁ። 1.9 ሚሊዮን ወጥቶበታል ክሊፑ። አሾፍሻለሁ፣ ሳይወጣ አሾፍሻለሁ። ሲኖራቸው እንደዚህ እኔ እኮ በአንድ ሚሊዮን ጻፍ ነበረ የሁሉንም ካራክተር እንዴ? ለካራክተሮች እኮ አይደለም የሚከፈለው። ቴንክ ዩ ሶ ማች ማሪ። የተከፈለው ለቃ ለክሊፕ አሁን መኪና ያው የምጠቀማቸውን ታውቂያለሽ። የመጀመሪያ ስራ ላይ ላምበርጊኒ ነው። አሁን ሶስተኛ ስለሆነ አሻሽ ለመምጣት አለብህ። ገባ አይደል? መኪና ኪራይ ላምበርጊኒ እንኳን 7000 ድርሃም ነው በቀን፣ በእኛ ወደ 200 ምናምን ሺህ ብር ማለት ነው ለአንድ ቀን ቀረጻ። ቀረጻ ደግሞ ያው ታውቂዋለሽ፣ በአንድ ቀን አያልቅም። እንኳን የክሊፕ የቲክቶክ ቀረጻ በአንድ ቀን አያልቅም። አሁን ብላኪ ምንድን ያልከው? የቲክቶክ ቀረጻ በአንድ ቀን አያልቅም። አሁን አሪፍ ቪዲዮ ሰራለሁ ካልክ በቃ አትሊስት 2 ቀን ምናምን ይፈጅብ። ተው ተው ተው፣ እሱን እኔ አዋራኝ። እዛ ሸገር ፓርክ እየገቡ የሚቀርጹትን ተዋቸው። እና ዘፈኑን እኔ ማለት ነው እኔ ታይዋለህ፣ 1 ብር እግዚአብሔርን በጣም ነው የሚያምር። ምናምን ብዬ ላለማካበር ነው ለሰውም ጆሮ ምናምን እንጂ አሁን በቃ እኔ አወራለሁ፣ እኔ አወራለሁ ጆዬ በጣም እግዚአብሔርን አይቶታል ብላኪ ክሊፑን። እኔ አይቼዋለሁ ክሊፑን እና እግዚአብሔርን እኔ እናቴ ትሙት ጆን በዚህ እንትን አልጠበቅኩትም። በጣም ነው የሚያምረው። ምኑ በቃ ምንም ከኔ ክሊፑን ነው ያየሁት። ክሊፑ በጣም ነው የሚያምረው። ሳምፕል ነው ሳምፕል ነው ያታየ ነው ሳምፕል። አዎ ሳምፕል አላለቀ ነገር ሳምፕሉ ራሱ በክሊፕ ላይ እንኳን ተሰርቷል። ሳምፕሉ ካረ ተሰርቶ እንዴት እንደሚያምር የመጀመሪያ ድምፅ ደግሞ ይኸውልህ፣ ድምፄን አሁን ትላንትና ማታ ላይቭ ላይ ካየኸኝ ትላንትና ማታ እኔ ላይቭ ላይ ወደ 7 አንበሳ ተለቋል፣ ግን አልጮኩኝም። አንበሳውን የጮኸው ትላንትና ብቻው። ዛሬ ይኸውልህ ሲወጣ ዘፈኗን ከክሊፑ ጋር እኩል መሆን አለበት። ድምፅ ገባ አይደል? አሁን ሳውንድና ክሊፕ እኩል መሆን አለበት። ለዛ አሁን ሳውንድ እንዳይበላሽ ትላንትና ደበረው። እውነት ስድስቱም ደበራቸው አንበሶቹ። ትላንትና አልጮኩም እኔ። ለምን ይበላሻል ድምፅ? ቮካል ዛሬ ሲሪየስ ሆና ትሰማዋለች። እና ጠዋት እንትን ያልሽ አባቴ ጸጆሽ ስሙር እንጂ ይበላሻል። 1 ብር ምን አለ ምናለበላየለትም። እና ሙዚቃ ላይ ድምፅ የምትገባ ቀን የምትቀዳ ቀን ኦልሬዲ እኮ ተቀርቷል እኮ ምናምን። እዚህ ጋር አሁን ቅላጼ ነው፣ ቅላጼ ይገባል መጨረሻ ላይ። አሁን ላንጎራጎር ነው አለ ምገባታለች የምትቀዳዳ መጨረሻ ላይ ምገባ ማለት ነው። እና እሷን ልገባ ስለሆነ ዛሬ ምንም ሻይ አልጠጣውም፣ ውሃ አልጠጣውም። በቃ ትኩስም ነገር ቀዝቃዛም ነገር አልወሰድኩም ዛሬ። መጥፎ ሰው አላየሁም። አሁን ብላች ማግኘት ድምጤ እንዳይበላሽ ይችላል። ሙዚቃ ማለት ልጅ ሙዚቃ ማለት ማለት ነው። እኔ እውነት ስለማላወራ ሰው ሁላ እየሰከሰኝ ነው የሚመስለኝ። ሙዚቃ ማለት ሙዚቃ ዘፈን ማለት አሁን ልጅህ ማለት ነው። አሁን እኔ ሙዚቃዬን ስሰራ ብላኪን እያየሁ አልሰራም። ገባ? ከላይ እነጓላ ቆንጆ ቆንጆ ሰው እያየ ካልሆነ ይኸውልህ አሁን ሙዚቃ ስትሰራ እንደ ልጅ ነው፣ ይበላሻል። አሁን እርጉዝ ሴቶች የሚያስጠላ ሰው አትታትዩ ይባላል። አሁን ብላኪ ላይቭ ላይ እርጉዝ ሴቶች አይገባ። ኦኬ ነው። አይ ብላኪ አራዳ ልጅ ነች። እንትና ላይቭ ላይ አይገባ። እንትና ስማ፣ አንዱ ብላኪ ለማዳነች የሆነ ጌም አሸነፈችና ሪከርድ አለኝ። የሆነ ጌም አሸነፈችና ጉተማና ብሩን አንድ ያቅጣት ቁንቁላል ሰበሩ ሁለተኛ ቅጣት መሬ ላይ ተንከባለሉ እና ሶስተኛ ቅጣት የምንደቀጠው ታውቃለህ? አንተ አይሰማም ድምፅ የኔ? አዎ፣ አንደኛ ጉታማና ብሩን አሸነፋቸውና ጆን ዳንኤል
ከዛ ታቃጫው ማናችሁ ደሙ እንደዚህ ያመራር ሲያንዳችሁ ያኔ ከበላ አመራር ስም ያላችሁ ማናችሁ? ጉተማና ማን ያርካ? ጉተማና ብሩ ናቸው። ሁለት የሆኑ መላጣ ህጻናቶች ምናምን ቪዲዮ የሚሰራ ታቃጫው እኮ በትልቁ ሰላሽ አክሰንት ያላቸው ልጆች ተቋቁሞ ህጻናቶች እና ከነሱ ጋር የጌም እየተጫወተ አንደኛ ቅጣት ዱቄት ተቀቡ፣ ሁለተኛ ቅጣት ደግሞ እንቁላል ሰበሯላቸውና ሶስተኛ ቅጣት የጆሲን ዘፈን ስሙ አላቸው። አንተ በጣም ክፉ ሰው ነው። ሙሉ አምስቱ ደቂቃ ጆሲን ዘፈን ስሙ ረጆ እንደዚህ ከዛ እኔ እነሱ ጋር ሄድኩና ታውቃለህ፣ ጆሲ ብራዘር ሄድኩና ጆሲ ጋር ተውረፉ ምናምን አልኳቸው። ከዚ ስቲፍን አስከፈትኳቸው። እና አነች ከጆ እንዳሌል ጋር አስፋልት ላይ ይሄድን ያነገርኩሽም ባለፈው መኪናውን ቁም እንዴ። ከዛ መኪና ሲያል ይሄን አለ ተበተተ ይቅርቶ ተይበራሰል። ለዛ ትንሽ ቮካል መስራት አለብኝ። ላንጎራጉር ነው። ይመቻችሁ፣ እወዳችኋለሁ። ቢግ ላቭ ኤንድ ቢግ ሪስፔክት። ጆ ትንሽ በልልን፣ ትንሽ የሆነ ነገር ልስም። እሺ፣ ከጥላውን ይሁን ደስ እንዳል ከድሮ የታምራትና የማዲንጎ ነበር የምትሰሚው። ሳምፕሏንማ ግን እንበይ መጀመሪያ እንበይ። የማንን ዘፈን አልከኝ? ደስ ያለህን ድሮ የታምራትና የማዲንጎን እየሰማ አይደል ያደግከው? ድሮ ነው እሱማ፣ ድሮ ነው እሱማ። ደስ ያለሽ አንድ ዘፈን የምር ጆዬ። ባይዘወይ ጆ ግን የምሬን ነው፣ ገላውን እየታጠበ ሻወር እየወሰደ ልስፈን። አንዴ ልስፈን ጆ። ሻወር ስትወስድ የምትዘፍነው ዘፈን አወቅከው? የመላጣ ልጅ ሰው መቶ ሺህ ይሆናል። ኧረ ተው እሱ። እኛ አሁን ሻወር ቤት ነን እንደ ያለን ዘፈን ይናንታ የምን አባቡሪክ ነው? የመላጣ ልጅ ራሴ ነኝ። የአንቺ ድምፅ አይደለም፣ በምንም ያንተ ድምፅ አንተ ቡሪክ አታርፍ። አንተ ራሴ ነው ኮተት። ባይ ዘ ወይ ጆዬ አለ ከካሜራ ጀርባ ቢሃይንድ ሲን አንጎራጎር። በዚሁ አጋጣሚ ብሩክ ተቀባ በጣም ጎበዝ ነው። እግዚአብሔር የምን ጊሎ ብሩክ ተቀባ ሂዝ ነምበር ዋን። እግዚአብሔር ኧረ በእግዚአብሔር ኧረ ብላችሁ መብቴ ነው የፈለግኩት ነበር። ሴት ማድረግ ጆ እንዳለ አትናገረኝ፣ አትናገረኝ። ለምን ትፈራለህ? አትፍራ። ኤኒዌይስ አንድ ብሬ ይሄ በጨዋጫ ነው። ቶ አንድ ብሬ መጭሽ ለእኔ ብሩክ ተቀባ እግዚአብሔር ሂዝ ነምበር ዋን። ንግግር ማድረግ በጣም ዊች ኢዝ አ ጉድ ቲንግ። ማን ለማንኛውም የሚመችሽ አንድ ብርዬ ቡሪክ ነዋ። ቡሪክ ነው አለ ከኋላ የዘፈነው ብላኪ ቡሪክ ቡሪክ እዩ ጸጋ ምናምና በጣም ጎበዝ ናቸው። አይ ከኋላ የዘፈነው አሁን ከጆን ዳንኤል ማለት የጆን ዳንኤል እኮ ይሻል ነበረ የሰማነው እኮ ለሞራል ብዬ። ቴንክ ዩ ሶ ማች። አየረ የቡሪክ በጣም ጎበዝ ነው። እግዚአብሔር ያርግልሽ አባት። ብሪክ በጣም ጎበዝ ነው። አይ እግዚአብሔርን አንድ ብሪ ሰጋልሽ በአካል። ለማንኛውም ሰማ እኔ በአፍንጫ ይዘፍንልሃል። ምን በጣም ታለንትድ ነኝ እኔ። ታለንት ሰው እንዲያውቅልኝ ስለማልፈልግ ነው። በቃ ለማንኛውም ሰማ ቴክስ ባረግልህ ይገባልሃል። የቴክስ በኖርማል ስልክ አባቴ አለያዝሽ ብዙ በኖርማል ስኬት ኤክስ ባደረግልህ ይገባልሃል።
አው ይገባልኛል። በቃ ፒሳጊ ይመች ሁላችሁንም። ቴንክ ዩ ሶ ማች ሺ ቴንክ ዩ ሶ ማች። አው ይገባል ይገባል። ባይ እሺ ባይ። እናስመሰግናለን አባቴ። ወደ ጉዳያችን ስንመለስ ዩቲዩብ ለቀቅን እኮ ቪዲዮ ለቀቅን። እንደ ማንኛውም ኢትዮጵያዊ ሪያክት እያደረግን ቪዲዮ ላይ ምናምን እያለን ለቀቅን። ግን ምን ዋጋ አለው? ያው ጀማሪ ዩቲዩበር ስትሆን ያው ብዙ ማገዶ መፍጀት አለብህ አሉ። በቃ ብዙ ዳዴ ማለት አለብህ፣ ወደ ላይ ከፍለ ማለት አሉ። እናደርጋለን። ሮስት ለምንድን ነው ያቆምከው? ቆይ ቆይ ቆይ፣ እኔ ጥያቄ አለኝ እና ሮስት አላደርግም። እኔ ሰው ሮስት አላደርግም። ፋክት ነው ሁሌ የማወራው። በቃ ማለት ሰለም መላጣህ አከፋፍ ወይንም ደግሞ ስለ እከክህ ነው ላወራ የምችለው እና እሱ ነገር ከደበረህ ደግሞ ያው እከክነህ ምንም ላደርግ አልችልም። ይቅርታ አድርግልኝ አባቴ። ሙዙን ቃ ለጋብዛችሁ እንዲ ደረቀ ልብቼ ሙዙን ቃ ሙዙን ቃ ሙዙን ቃ አንዴ በስሱ ልጋብዛችሁ። እስኪ የማዘፈን ይሁንላችሁ፣ እስከዛ መምረጥም ትችላላችሁ። ባይዘይ ብላኪ ድጋሚ ምንሽ አክሴፕት ነበር። ዳህና ዳህና እንጫወታል። አሁን ጥሩ አስገብተህልኛል። አክሰፕት ማድረግም ለምድ ከልከኝ ከመቼ አይኔ እዚህ ከቁጭ ያለው ልገባ ብዬ እኮ ለእሱ ብዬ ነው የገባሁት እና በጣም ሪስፔክት ስለማደርገው በጣም ያራዳ ልጅ ነው እግዚአብሔር እና ጀስት ምንም እንዲሆን አልፈልግም። አንድ ብር በጣም ስለምወደው ማንን ነው የምሰክሰው? ታቃለባክ የመላጣ ልጅ በዲንዳኔልና በአንድ ብር እስጢፍ አልደራደርም። ሌላ ማንም እዚህ ነው ባካ እንደዚህ እንደዚህ አላሳየኝም። አረ በእግዚአብሔር አንተ እኔ ታርጌ እኮ አዲስ አበባ እኮ ነው። እግዚአብሔር እ ምን እንደ እንደዚህ ማድረግን ቢቀርብኝ እንደ ጉግል አድርጌ እንኳን አላሳየ። ሬ አባት የማዘፈን ነው። ምን ላስገባው? ናኦሚ ላይቭ ላይ ነው ላስገባላችሁ። አስገቢው ናንፎንቲ። እሺ ብላኪ በሉት ጋይስ፣ ለብላኪ ብላኪ በሉት። ሂዱ ላይቭ ላይ እሱ ቤትም ያላችሁ እኔ ቤትም ብላኪ ላይቭ ላይ በሉለት። ሂዱ ብላኪ ላይቭ ላይ ልታስገባብን ነው ላይቫችን ላይ ብላኪ ላይቭ ላይ በሉ ጋይስ። ከሞ ዘጭ ሰው ምን ይሰራል? እግዚአብሔር ኩልኩልኩል ማይሳደብ ምን ማይል መቶ ሰው በቂ ነው። ብራዘር ጌም ላይ ነው። ሁለታችንም ጥቁር ነን። ብላኪ ሰው ልታስገባብን ነው ያልኩ ለምንድን ነው? ሁለታችንም ጥቁር ነን። እኔም ጥቁር ነው፣ አንተም ጥቁር ነን። ያው ናሆምም ጥቁር ነው፣ ግን ያው ነጭ ስለሚቀባእግዚአብሔር ሰጠኝ ካላለ አትናገረኝ። በቃ እግዚአብሔር በጣም የሚያስደበርክ ነው። እኔ እኮ ስለአንተ አልነበረም እኮ እያወራ ያሉት ስለ ናሆም ነው። ማኪ ኦሮ ኢን ዘ ሃውስ። በቃ ናሆም ፎንቲ አይ ቲንክ ጌም ላይ ነው አላችሁኝ አሉኝ። እሺ ጋይስ ደብል ታፕ ደብል ታፕ እና እንግባ በቃ እንዴት እኮ እንትን እንዳልከውም አልገባኝም። ይሄ በዚህ ሰዓት እያለን አያሉ ዳ እያለን ብላኪ ወይ ያቋርጠዋል ብዬ ነው። ብላኪ ብላኪ አላችሁለት። ብላኪ ብላችሁ ከጻፋችሁ ብዬ ነው። እሺ እሺ። ኤ ብዬ ሀይሚ ታፕታፕ እናድርግና እንግባ። እሺ አንድ ብርንም የኔ አባት ትላንት እንትናለው አዶኒ ወዬ ፋሚሊ ታፕ እናርግ። እሱ ጋር አንድ ሜል አርጉት። ሼሩን ኮፒ ሊንክ ደግሞ እንዳያዘጉት። ሼር ኮፒ ሊንክ ገባ እኮ ነው። አይገርምህም? ግን በጣም ሰው ይወደናል ማለት ነው። እግዚአብሔር የተመሰገነ። ፈርስታይም ይላል እንደዚህ። አንተ ስገባ ዛሬ ልገባ ነው ላይ ብለህ ለምን አልነገርከኝ? ኖ እኔም በአጋጣሚ ነው የገባሁት። ባይዘ እንትኑን አፕሎድ ለማድረግ በጣም ብዙ ጊዜ ወሰደብኝና ቪዲዮ አፕሎድ ለማድረግ ከዛ በኋላ ቪዲዮ ቲክቶክ ለፖስት ነበረ የሆነ ኔትወርክ ኦልሬዲ ፖስትድ እንትን ላይ ሶስት ገብተን አሪፍ የምናደርገውን በስማ ጸደ እናደርገው ነበር። እመቤት
በአጋጣሚ ነው የገባሁት። እኔ ራሴ ምንም አልተዘጋጃጀሁም። ለፋኖቼ ራሱ የማጫውተው ነገር አልነበረኝም። ዝም ብዬ ነው የባጤ ቁጡን ስለፈልፍ የቀር ነው። አንድ የተረዳሁት ነገር ግን ምን እንደሆነ ታውቃለህ? ሁላችሁም እንደዚህ ላይቭ ላይ ምናምን ስትጫወቱ እቺን ነገር ትጠቀማላችሁ። እኔ ደግሞ አተ የእኔ ወተት ወተት ማን እኔም ወዳት ማነሽ ነው ማን ሲ ውፍረት አይጨምርም እና ምንድን የሚያደርገው ወተት ዘርህን ነው የሚጨምርልህ። እውነት ነው። ውፍረትን በልጅነት ነሽ ማንሲ አንተ ብላኪ እሷ እያናገረች ነው እሷ እያናገረች ነው አንተን አዲስ አበባ